ጥቅምት 15 በየዓመቱ የኢትዮጵያ መከላከያ ሰራዊት ቀን ሆኖ እንዲከበር የሚደነግገው የመከላከያ ሰራዊት ረቂቅ አዋጅ በዛሬው ዕለት በሕዝብ እንደራሴዎች ምክር ቤት 14ኛ መደበኛ ጉባኤ ላይ ጸድቋል። እኛም በዚሁ መረጃ ይሆናል የዛሬውን የአገር ውስጥ ዝርዝር ዘገባዎቻችንን የምንጀምረው። አዋጁ የኢፌድሪ መከላከያ ሰራዊት የግዢ ሂደት የመንግስትን የግዢ ሂደት ሳይከተል መሄድ ይጠበቅበታል የሚለውን የቀድሞ አዋጅ አንቀጽ በማስተካከል ሚኒስቴር መስሪያ ቤቱ የሀገርን ደህንነትና ወታደራዊ ሚስጥር በማያጋልጥ መልኩ ግዢዎችን የመንግስት የግዢ ህግጋትን ተከትሎ እንዲፈጸም የተደነገገበትም ጭምር ነው። አቤል አበበ ዝርዝሩን አሰናድቶታል። በስራ ላይ ያሉት የኢትዮጵያ መከላከያ ሰራዊት ሁለት አዋጆች ማለትም አዋጅ ቁጥር 1100/2011 እንዲሁም አዋጅ ቁጥር 1232/2013 ከወጡ በኋላ ያሉ ለውጦችን ታሳቢ ባለማድረጋቸው የተነሳ መሻሻላቸው አስፈላጊ ሆኖ መገኘቱን ገልጿል የመከላከያ ሚኒስቴር። ሚኒስቴሩ ሊሻሻሉ ይገባቸዋል ያላቸውን አንቀጾች በማረም ያዘጋጀውን ረቂቅ አዋጅም በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በኩል የሕዝብ እንደራሴዎች ምክር ቤት እንዲያጸድቅለት ያቀረበው በዛሬው ዕለት ነው። 18 ዓመት የሞላቸው ወይንም የዩኒቨርሲቲ ትምህርታቸውን ያጠናቀቁ ተማሪዎች በፈቃዳቸው ወታደራዊ ስልጠና እንዲወስዱና ለሁለት ዓመታት በሄራይ አገልግሎት እንዲሰጡ የሚፈቅደው ይህ ረቂቅ አዋጅ ተማሪዎች ግልጋሎታቸውን ካጠናቀቁ በኋላም ቢሆን ፈቃዳቸው ከሆነ የመከላከያ ሰራዊት አሊያም የሄራይ ተጠባባቂ ኃይል አካል በመሆን እንዲሰሩ የሚፈቅድ አንቀጽንም ያካተተ ነው። ከዚህም አልፎ ረቂቅ አዋጁ መከላከያ ሰራዊቱ ዘመናዊና ሙያተኛ የሰው ኃይል እንዲኖረው ልዩ ክህሎት ያላቸው ታዳጊ ወጣቶችን አቅፎ የሚይዝ አሰራር መዘርጋት እንዲችል መብት የሚሰጠው አንቀጽንም አካቷል። እነዚህንና ሌሎች ዝርዝር ጉዳዮችን ያዘው ረቂቅ አዋጅ ዛሬ ለሕዝብ እንደራሴዎች ምክር ቤት ሲቀርብ እንዲሁ ያለ ጥያቄ ወደ መጽደቅ አልሄደም። የሕዝብ እንደራሴዎቹ ጥያቄ ካነሱባቸው የአዋጁ አንቀጾች መካከል የመከላከያ ሰራዊቱ የግዢ አፈጻጸም ሂደትን የሚያትተው አንቀጽ አንደኛው ነው። መከላከያ ሰራዊት እንደማንኛውም ተቋም ግዢዎችን በመንግስት የግዢ ህግ መሰረት ይፈጽም ተብሎ መደንገጉ ሚስጥራዊ ግዢዎች ላይ ጫና አይኖረውም ወይ የእንደራሴዎቹ ጥያቄ ነው። ወታደራዊ ትጥቅ የሚወድቀው ከአንድ አቅራቢ ነው። አብዛኛው አወዳድረህም አታገኝም። ቢታወዳድርም ሁሉም ሀገራት የወታደራዊ ትጥቅን እንድንታጠቅ አይፈልጉም፣ አይሰጡም። ስለዚህ ሲቪል ግዢዎች በራሳቸው ውድድርን መሰረት ታሳቢ ባደረገ መንገድ ወታደራዊ ትጥቆች ደግሞ ለዚያ የሚመች ግን የፌደራል መንግስት ከግዢ ህግ ለዚያ በሚመች አቋም በተመረጠ አቋም ይፈጸማል ይላል። ሶ አዋጁ ይሄን ሪስክሪፕት አረግ። መከላከያ ሰራዊቱ ከመደበኛ በጀት ውጪ የሚያገኛቸውን የውስጥ ገቢዎች ጠቅላይ ሚኒስትሩን በማስፈቀድ ለአቅም ግንባታ መጠቀም ይችላል የሚለው አንቀጽና እጅግ ጥብቅ የሆኑ የመሳሪያ ግዢን የያዙ ናቸው የሚባሉ የሂሳብ መዛግብት ሚስጥራዊነታቸው በጠቅላይ ሚኒስትሩ እንዲወሰን የሚደነግጉት የረቂቅ አዋጁ ክፍሎች አግባብ አይደሉም የሚል ጥያቄ ሲነሳባቸው አድምጠናል። የመከላከያ ሚኒስቴር በበኩሉ ጥያቄዎችን መመለስ ጀመረው ጠቅላይ ሚኒስትሩ የጦሩ ጠቅላይ አዛዥ መሆናቸውን በመጥቀስ ነው። እንደሚታወቀው ጠቅላይ ሚኒስትሩ ደግሞ የጦር ኃይሎች ጠቅላይ አዛዥ ናቸው። ሶ የተለያዩ አፈጻጸም አቅጣጫዎች እነዚህ ሩቲን የሆኑ ገቢዎች እና አሰራራቸው ለጦር ኃይሎች ጠቅላይ አዛዥ እየቀረቡ እየጸደቁ አቅጣጫም እየተሰጡ መሄዱበት ስለሆነ ምናልባትም ከመደበኛ በጀት እና ከመደበኛ በጀት አሰራርና አጸዳደግ ጋር የተያዘ እንዳልሆነ በዚሁ ግንዛቤ ቢያዝ። ሌላው በርከት ባሉ የሕዝብ እንደራሴዎች ጥያቄ የተነሳበት የረቂቅ አዋጁ አንቀጽ ደግሞ የመከላከያ ሰራዊት አባላት የቤት ባለቤትነት ላይ ያተኮረው አንቀጽ ነው። የዚህ አዋጅ አንቀጽ 13 ንዑስ አንቀጽ 2 ሀ 30 ዓመትና ከ30 ዓመት በላይ ያገለገሉ የመከላከያ ሰራዊቱ አባላት የግል ቤት አሊያም ቤት የመስሪያ ቦታ እንደሚሰጣቸው ይደነግጋል። በዚያው ንዑስ አንቀጽ ላይ ደግሞ 20 ዓመትና ከዚያ በላይ ያገለገሉ የሰራዊቱ አባላት ይህንኑ ተመሳሳይ ጥቅም አቅም በፈቀደ መልኩ እንዲያገኙ ያመቻቻል ይላል። የምክር ቤቱ አባላት የሰራዊቱ ጥቅማ ጥቅሞች ይጠበቁ፣ ቤት የማግኘት እድሉም ከዚህ ይስፋ ሲሉ ጠይቀዋል። በሁለት ንዑስ አንቀጾች እንዲከፈል የተደረገበት ዴሊብሬት ሊኒ የነበረው ልዩነትም አላቸው። ሀናለ 30 ዓመትና ከዛ በላይ የሚለው በመጨረሻ አረፍተ ነገሩን አይታችሁት እንደሆን አስገዳጅነት አለው፣ አስገዳጅ ነው። ለደግሞ 20 ዓመትና ከዛ በላይ የሚለው አቅም በፈቀደ መጠን ነው የሚለው። በህግ ቋንቋ የአስገዳጅነትና አቅም በፈቀደ መጠን ሲተረጎም ብዙ ልዩነት ስላለው በዚህ ልክ ሀሳቡ ቢወሰድ፣ በተለየ በፋውንዴሽን በኩልም ተደራጅተው ቤት የሚያገኙበት እየቆጠቡ መንግስትም እየደጎመ የሚያገኙበት አሰራርም
بزي أواج ألقبا منجي براسو سلام مراش سوم تاسابي تدرقو بيتاي يتوبيا مكالاكيا سرايت هكا منغستون سايون يمتانا يهيرو منغست يميأغلق قلنو يميل كريتانا حساب بتدقاقامي اندامي نسابت يه أهون تشاشلوات يتبالو أواج سرايتون هلونا كفنا لهكا منغستو بيتشا يتقزا كمان رقانسار من لوتي أمتال سيلو عند يهزبن دراسي تايقوال لذي تياكي ملسي ستوت يمكالاكيا منستير ديتوا مارتا لويجي ناتشو سرايت بزي مالك يجلس قلبي يالس يبتلا يكلوت بوهالا يغنباني يالنو يتوبيا مكالاكيا سرايت كبودين تنينت كهايمانو تنينت عندين بيهر عندين يبوليتيكا بارتي يمياغل قل يمكالاكيا سرايت በመድረኩላይ መሰሎቹን ጥያቄዎችና መልሶች ያስተናገደው ይህ የመከላከያ ሰራዊት አዋጅ በአምስት አመታት ውስጥ ለሶስተኛ ጊዜ መሻሻሉን በማንሳት አሁንም በችኮላ መጽደቅ አይገባውም የሚሉ ድምጾች ቢሰሙም የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም ሆነ መከላከያ ሚኒስቴር አዋጁ ለረጅም ጊዜ በተደረገው ውይይት የዳበረ ነው ማለታቸውን ተከትሎ በስድስት ድምጽ ተአቅቦና በአብላጫ ድምጽ ረቂቅ አዋጁ ወደ አዋጅነት ተቀይሯል። ወደ ሌላው የዛሬው የህዝብ ተወካዮች ምክር ቤት ውሎ ላይ ወደ ተነሳው አጀንዳ ስናልፍ ደግሞ ኢትዮጵያ አንጀራን ወደ ውጭ ሀገራት በመላክ ብቻ ባለፉት 9 ወራት 28 ሚሊዮን ዶላር የውጭ ምንዛሬ አግኝታለች መባሉን እንመለከታለን። የተባለው የህዝብ እንደራሴዎች ምክር ቤት 14ኛ መደበኛ ስብሰባውን ባካሄደበትና የንግድና ኢንዱስትሪ ሚኒስቴር የ9 ወራት አፈጻጸሙን በገመገመበት መድረክ ላይ ነው። በመድረኩ ከኢንዱስትሪ ፓርኮች ልማትና ከውጭ የሚገቡ ምርቶችን በአገር ውስጥ ከመተካት ጋር ተያይዞ የተነሱ ጉዳዮችን በተከታዩ ዘገባችን አጠናቅረንላችኋል። ያቤል አበበ ዘገባ ነው የሚያቀርበው ደግሞ ሳሚ በላይ። የኢትዮጵያ ኢንዱስትሪ የማስፋት ትረትን የተመለከቱ በርከት ያሉ ጥያቄዎች በተነሱበት በዚህ የውይይት መድረክ ያምራቾች ከኢንዱስትሪ ፓርኮች መመናመን የህዝብ እንደራሴዎች አንዱ ጥያቄ ነበር። በአገሪቱ በተለያየ አካባቢ በሙሉ አቅም በስራ ላይ ከነበሩ ኢንዱስትሪ ፓርኮች ውስጥ በርከት ያሉት አሁን ላይ የኢንቨስተር መመናመን ገጥሟቸው ምርታቸው መቀዛቀዙን ያነሱት የህዝብ እንደራሴዎቹ በሙሉ አቅም ወደ ስራ እንዲገቡ ምን እየተሰራ ነው ሲሉ ጠይቀዋል። የኢንዱስትሪ ሚኒስቴርም ምላሽ ሰጥቷል። ባህር ዳር ሆፕሉን የሚባል ሁሉንም አንድ ትልቅ ኩባንያ ነው ይዞት የነበረው። ይሄ አግዋ ፕሪቪሌጅ ሲነሳ እና የኮቪድ ላይም ትንሽ ተቸግሮ ነበር። በኋላ አግዋ ሲጨመርበት አንድ ሸድ ብቻ ይዞ ሌሎችን ለቋል። ከዚያ አቋያ ከስምንት ሸዶች ውስጥ አራቱ ፋንክሽን አላቸው፣ አራቱ ይቀራሉ። በተመሳሳይ ጅማም ከዘጠኞቹ ሸዶች ሶስቱ አሁን ፋንክሽን አላቸው እና በተለይ ከሰላም ስምምነቱ በኋላ አዳዲሶቹ ባለሀብቶች የመምጣትና ቀደም ሲል ለቀውት የነበረውንም መልሶ የመያዝ ሁኔታ እየታየ ነው። እሱን የበለጠ አጠናክረን የምንቀጥልበት ሁኔታ ይኖራል ማለት ነው። ከዚህ እንደራሴዎቹ የተነሳው ተከታዩ ጥያቄ ደግሞ የተቀናጀ የአግሮ ኢንዱስትሪ ፓርኮች ግንባታ ፍትሃዊ በሆነ መልኩ ተደራሽ እንዲሆን ምን ታስቧል የሚል ነው። 17 መሰል ፓርኮችን ለመገንባት ቢታቀድም እስካሁን ገንብቶ ወደ ስራ ማስገባት የተቻለው ሶስቱን ብቻ ነው ያሉት የኢንዱስትሪ ሚኒስትሩ ለጊዜው ሶስቱ ፓርኮች ውጤታማ በሚሆኑበት መንገድ ላይ ብቻ እንደሚተኮር ተቆመዋል። ሁኔታ ሶስቱ ተጠናቀው ወደ ስራ ገብተዋል። ወደ 30 ቢሊዮን ብር ነው እስካሁን ድረስ ያወጣ ነው። እዚህ ላይ 400 ባለሀብት ይተበቃል። 400 ሺህ የስራ እድል መፈጠር አለበት የሚል ነው በቅዳችን ላይ የተያዘው፣ በፕላን ላይ የተያዘው። እዚህ ላይ ያሉትን ተግዳሮቶች በደንብ ማየት አለብን። አሁን እዚህ አካባቢ ላይ ያለውን ውጤት በተገኙ መንገድ ሳናይ እንደገና መልሰን ሌላ ብዙ ቢሊዮኖች ወደ ገበያ ወደ ኢንዱስትሪ ፓርክ ግንባታ ብናስገባ ከሀገር አቅም አኳያ በጣም አስቸጋሪ ነው የሚሆነው። እነዚህ ኢንዱስትሪዎች በሙሉ አቅም እንዳይሰሩ እንቅፋት ሆኖ የዘለቀው የኤሌክትሪክ ኃይል መቆራረጥ ጉዳይ በቢሊዮን ብሮች የሚቆጠር በጀት ተመድቦለት እየተሰራ ስለመሆኑም ሚኒስትሩ ጠቁመዋል። አክለውም በኮቪድ-19 በጸጥታ ችግርና በኢኮኖሚ ጫና የተነሳ ስራ ቆሞ የነበሩ 352 ኢንዱስትሪዎች ወደ ስራ እንዲመለሱ ተደርጓል ብለዋል። በሌላ መልኩ ከውጭ ሀገራት የሚገቡ ምርቶችን በአገር ውስጥ መተካትን በተመለከተ ለተነሱ ጥያቄዎች ምላሽ ሲሰጡም ባለፉት 9 ወራት ውስጥ 2 ቢሊዮን ዶላር ወጪ ማዳን መቻሉን አሳውቀዋል። ከዚህ ገቢ ውስጥ ከ1.1 ቢሊዮን ዶላር በላይውን ማዳን የተቻለው ከምግብና ምግብ ነክ ከሆኑ ግብዓቶች መሆኑም ተነስቷል። የውጭ ንግድን በተመለከተ ደግሞ ጨርቃጨርቅ፣ ምግብና ምግብ ነክ ያልሆኑ ግብዓቶች ከፍተኛ ገቢ ማመንጨታቸው በተነገረበት መድረክ ላይ እንጀራ ወደ ውጭ ሀገራት ተልኮ 28 ሚሊዮን ዶላር የውጭ ምንዛሪ ማመንጨቱም ተነግሯል። 2 ቢሊዮን ዶላር የሚያወጣ ምርት ተክተን ነገር ግን ደግሞ ምግብና ምግብ ነክና አግሮ ፕሮሰሲንግ ምርቶች የሆኑት ላይ ወደ 1.15 ቢሊዮን ዶላር የሚሆነውን ገቢ ምርቶችን መተካት ተችሏል። እንጀራ ኤክስፖርት እናደርጋለን። በጥቃቅን
بانستنيا بمخاكلنيا اندستري درجانو باك يتدرج ستاندرد وتولت اكسبورت يتدرج يالو باللفوت 9 ورات 28 مليون دولار ياغينيناو كانجيرا اكسبورتر 28 مليون دولار ايه تيفن بنلك لناغينيو انچيلو ከዚሁ የውጭ ምርትን በአገር ውስጥ የመተካት ስራ ጋር በተያያዘ የጸጥታ አካላት የደንብ ልብሶችን ከ18 አምራቾች ጋር በአገር ውስጥ በማምረት የ68 ሚሊዮን ብር ግብይት ስለመፈጸሙ ሰምተናል። ባለፉት 9 ወራት ውስጥ ከ67 የውጭ ባለሀብቶች ከ3829 አነስተኛና መካከለኛ ኢንዱስትሪዎች እንዲሁም ከ1617 ከፍተኛ ኢንዱስትሪዎች 125 ቢሊዮን ብር የሚገመት የኢንቨስትመንት ፍላጎት መምጣቱ ተጠቁሟል። በግብርና ምርቶችን ለማቀናበር ፍላጎት ካሳዩ 332 አዳዲስ ባለሀብቶች ውስጥ ለ67ቱ ፍቃድ ተሰጥቶ ባለፉት 9 ወራት 8ቱ ወደ ስራ እንደገቡም ነው በዚሁ መድረክ የተነገረው።